ተመልከቱ ተመልከቱ፣ ይሄን ጉድ ተመልከቱልኝ። እዚህ ሾላ መገናኛ የመገናኛው ሾላ ማለት ነው። ከፍ ብሎ ወደ ሚናሮል አካባቢ ከሚናሮል ዝቅ ብሎ ማለት ነው የተሰራ ዛሬ የሚገርም ሌብነት ነው። እጅግ በጣም የምታሳዝን ከአዳማ የመጣች አንዲት እህታችን ላይ የተደረገ የተፈጸመ ሌብነት ነው እየተባለ ነው። ፖሊሱ ስልክ ደውሎ ሰጥቶት ላውድ አድርጎ ሰጥቶታል፣ እየደወለ ነው ያለው። ስልካቸውን አጥፍቷል፣ ሌላ ግብረ አበራቸው ጋር ነው የደወለው። ሃምሳ ሺህ ብር እንግዲህ ወስደው ተሰውሯል ሁለቱ ግብረ አበሮቹ። እንደውም ሌላም አባል አለ ልክ እንደዚች ልጅ አሰላሙ አለይኩም ወራህመቱላህ ወበረካቱ። ድና የተከበራችሁ የሙቤ ሚዲያ ቤተሰብ እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በጣም ያስገርም ቪዲዮ ነው ያየሁትና እስኪ ይህችን ነገር ለእናንተ ላሳያችሁ ብዬ ነው። ሀገራችን ላይ ምን አይነት ሌቦች አሁን ደግሞ እንደመጡ በጣም ይገርማል። እንግዲህ ሱፍ ለብሰው ሁሉ የሚሰርቁ ሌቦች ሁሉ አሉ። በጣም ነው የገረመኝ። ሱብሃነላህ በጣም የሚገርም ነገር ነው። እና እነዚህ ሌቦች ተመልኩትልኝ። አንዲት ወገናችንን 50 ሺህ ብር እንዴት አድርግተው አጭበርብሮ እንደሚወስዱባት በጣም ነው የሚገርመው። እና ጥንቃቄ እንድታረጉት በዛውም ጥንቃቄ እንድታረጉ ብዬ ነው ቪዲዮ ማሳያችሁ። ሁላችሁም በተረፈ ቪዲዮን እንሻላ ላይክ ማድረግ አትርሱ። አሁን ቀጥታ ወደ ቪዲዮ እንሂድ። አይድ ተመልከቱ ተመልከቱ፣ ይሄን ጉድ ተመልከቱልኝ። እዚህ ሾላ መገናኛ የመገናኛው ሾላ ማለት ነው። ከፍ ብሎ ወደ ሚናሮል አካባቢ ከሚናሮል ዝቅ ብሎ ማለት ነው የተሰራ ዛሬ የሚገርም ሌብነት ነው። እጅግ በጣም የምታሳዝን ከአዳማ የመጣች አንዲት እህታችን ላይ የተደረገ የተፈጸመ ሌብነት ነው። እንግዲህ ከሌቦቹ አንዱን ይዘነዋል። ያው የምታዩት ነው። ሱፍ ለብሶ አምባሳደር መስሎ እዚህ ጋር የቆመው እንግዲህ ሌባ ነው ብላችሁ አታምኑም። ሌባ ነው ጋር እንደምታዩት ተይዟል። ሌሎች ሁለት ግብረ አበሮቹ አምልጠዋል በመኪና ከልጅቷ 50 ሺህ ብር ተቀብሎ ከባንክ አስወጥተዋት ፓስፖርት ይታደስልሻል፣ እንዲሁም ደግሞ ኮንቲነር ይሰጥሻል፣ ሁሉ ነገር እዚህ ይመቻችልሻል። ብር ብቻ 50 ሺህ ብር ብቻ ይኖርሽ፣ 50 ብር አውጪና ማሳየት ብቻ ነው። አሳይተሽ ታስገቢያለሽ፣ መልሰሽ የምታስገቢ ብር ነው፣ ማሳየት ግን አለብሽ ብሎ አታሎ አስወጥቷት ብሩን ሁለቱ በመኪና ብሩን ይዘው ሲሰወሩ ውጪና እዛ ጋር ሂጂ ፈርሚ ብሎ አስወርዷት፣ አንዱ አብሯት ይወርዳል። አብሯት የወረደው እንግዲህ ትጠራጠርና እሷ ኡ ብላ ስትጮህ ነው እኛ አግኝተን የያዝነው። እንደምትመለከቱት ነው ፖሊሶች ጠርተን ለፖሊስ ያው እንግዲህ እያስረከብን ነው የምንገኘው። እዚህ ጋር ቀጥ ብሎ ቆሞ የምትመለከቱት እንግዲህ ሱፍ ለብሶ ምስኪን መስሎ እንግዲህ ነው ስራዎችን የሚሰራ። እዚች ጋር የምታዩት ነች፣ እቺ ነች የተሰረቀችው፣ ከአዳማ የመጣች አታለው ብሯን የተቀበላት እቺ ስልክ እያወራች ያለችው እዚህ ጋር ነች። ሌባው እዚህ ጋር ቆሟል። ይጠቅማችኋል ለሌላም ጊዜ። ይህንን ሰው ሌላ ቦታ ብታገኙት እንዳትበሉ እንዳትሸወዱ ትምህርት ይሆናችኋል። በደንብ ይዩት፣ በደንብ ፊቱን በደንብ ቆይ ሲመቸኝ በደንብ አሳያችኋለሁ። አሁን ደውል እየተባለ ነው ሌቦቹ ጋር ያመለጡት ሰዎች ጋር ደውለ ካሉበት ጥራቸው እየተባለ ነው። ፖሊሱ ስልክ ደውሎ ሰጥቶት ላውድ አድርጎ ሰጥቶታል፣ እየደወለ ነው ያለው። ስልካቸውን አጥፍቷል፣ ሌላ ግብረ አበራቸው ጋር ነው የደወለው። እንግዲህ ፖሊሱ እየተናደደ ነው፣ ሊመታው ነበረ። ቢመታው ይሻል ነበር፣ እንዲህ አይነት አሰዳቢ ያው። ፊቱን በደንብ ተመልከቱት፣ በደንብ እንድታዩት ነው። በሌላ ጊዜ ይሄ ሌባ ነው በቃ። 50 ሺህ ብር እንግዲህ ወስደው ተሰውሯል ሁለቱ ግብረ አበሮቹ። እንደውም ሌላም አባል አለ ልክ እንደዚች ልጅ። ኮንቲነር ልንሰጠው ነው፣ ቤት ልንሰጠው ነው የተባለ። እንግዲህ ያው እንደምታዩት እኛ ለፖሊስ አስረክበን ፖሊስ ይዞት ሄዷል። ከዚህ ሰውዬ ሁላችሁም እንድትጠነቀቁ